አሁን ምን ያህል ጋር እንሄድና ምን ያህል እየሰራ ያለውን ነገር እንመልከት። ምን መጀመሪያ ለመቀረጽ ፈቃደኛ ነህ ትላለህ? እየሰራ ያለውን ነገር ብታብራራልኝ ለፋይል ይሆነን ዘንድ። ምንድን ነው እየሰራ ነው ያለ ነው? ነገረን እንጂ ምንድን ነው የምንሄደው? በዛም እኮ ትምህርት ነው። የምሬ ነው። የምራ ክላስ መች እንትን አይተን እናውቃለን? ይሄንን የምር አይተን አናውቅም እኮ። ፓች ፓናል ነው ያለኛ። ፓች ፓናል ነው አክቹዋሊ። ፓች ፓናል ነው የሚባለው። እዚህ ጋር የሰራነው ኔትወርክ ኖዶች ሁሉ ማለት ነው። ለምሳሌ ገመዱ ገና ኢንስታሌሽን ከሰራ በኋላ ተዘረጋ በኋላ ለእያንዳንዱ ቁጥር እንሰጠዋለን። ለእያንዳንዱ ማለት ነው? ለእያንዳንዱ ማለት ነው። ለምሳሌ እዚህ ጋር እስከ 25 ኖዶች አሉ። የ25 ከዛ ጋር ቁጥር የሰጠናቸው ቁጥር አለ። አሬንጅ ያደረግናቸው ቁጥር ይጻፋል። ራዩ ላይ ሌብል ይደረጋል። ኦኬ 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 ስዊች ነው የሚቀመጠው። ጊዜ ከፓች ፓነሉ ጋር ነው የሚገናኘው ስዊቹ። ኦኬ ኦኬ። ፓወር እና ኢንተርኔት አንድ የምትመጣው አንድ ኢንተርኔት የምትመጣው አንድ ኬብል አንድ ብቻ። ኦኬ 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 ኦኬ። ሁሉም ያገኛሉ። ለእያንዳንዱ አንዳንድ ሰው ሲበላሽ መጠን እችን ብቻ ብታስተካክለው በጣም ሲል በጣም ደስ የሚል እኮ ነው። ታዲያ ዋው፣ እናመሰግናለን እኔ